ሰላም እንዴት ዋላችሁ? ስሜ ዳግም ዮሐንስ ይባላል። ይሄ የሲሪዝ ፓርት 2 ነው እና ይሄንን ቪዲዮ ከመጀመር በፊት ፓርት 1ን እንድታዩት በጣም ሪኮሜንድ አደርጋላችኋለሁ። ቻናል ላይ ወስገብታችሁ ወይ እዚህ ጋር ፖፕ አፕ ይመጣል እሱን እንድትነኩት። በዛሬ ቪዲዮ ማስተምራችሁ ሁለት ነገር ነው፣ ቫሪያብል እና ዳታ ታይፕ። አሁን ለቫሪያብል ለማውራት ኮምፒውተሩ ጋር እንግባ። እሺ አሁን አይድልን ክፈቱ። ባለፈው እንዴት እንደሚጫኑ እንዳሳያችሁ ማለት ነው። አሁን ፋይል ላይ ግቡ፣ ኒው ፋይል ላይ ግቡ ወይንም ኮንትሮል ኤን አለ። አሁን ሴቭ አድርጉት የፈለጋችሁበት ቦታ ላይ። እሺ እኔ ዴስክቶፕ ላይ የፈለጋችሁን ሰይሙት። ማይ ሰከንድ ኮድ እና ቫሪያብልስ ኤንድ ዳታ ታይፕስ የፈለጋችሁት ማለት ይችላልችሁ፣ ኦፕሽናል ነው። ስለዚህ አሁን ቫሪያብል እንደሆነ ላስረዳችሁ። ቫሪያብል ማለት አንድ ነገር የሚይዝ ካልገባችሁ በሲምፕሊ ሜተድ አሁን ቫሪያብሉ ኤ የምንለው ቦክስ ነው። እዛ ውስጥ የፈለጋችሁን ትከታላችሁ፣ ይይዟል። ያንን አሁን አፕ ሊሆን ይችላል፣ እቃችሁን ሊሆን ይችላል፣ ስክሪፕቶና እርሳሳችሁን ሊሆን ይችላል። አያችሁ ያን ነገር ይይዛል። ግን ወደ ኮምፒውተር ሪሌት ስናደርገው ወይ ስናቀርበው ኮምፒውተር መያዝ የሚችለው አራት ነገር ነው። ፍሎት አለ፣ ኢንቲጀር አለ፣ ቡሊን አለ፣ ስትሪንግ አለ። እኔ አሁን ሁሉንም አስረዳችኋለሁ። አሁን ከኢንት እንጀምር። ስለዚህ ኤ የፈለጋችሁትን ሰይሙት። አንድ ነገር ልንገራችሁ፣ አንድን ወይ ቁጥርን ከመጀመሪያ ማድረግ አትችሉም እና ስፔስ መጠቀም አትችሉም። አንደርስኮር ተጠቀሙ። አሁን ኤ ልበለው። ኤ ኢኳልስ ቱ 1 12 13 ሊሆን ይችላል። አሁን ኢኳልስ ቱ ማለት ነው ለማለት ነው። ይሄንን ነው ማለት ነው ለማለት ነው። አሁን በማትስ ላይ ስታዩት እኩል ኤ እና 13 እኩል ናቸው። ግን ወደ ኮምፒውተር ጋር ስታዩት ቫሪያብል ኤ 13ን ይዟል። ኤ 13 ከመሆን ሳይሆን ኤ 13ን የሚለው ኢንቲጀር ቁጥር ይዟል። ስለዚህ ኢንቲጀር ማለት ሙሉ ቁጥር ነው፣ ነጥብ የሌለው ማለት ነው። አሁን 13 አለ፣ 14 አለ እስከ ሚሊዮኖቹ ነጥብ የሌለው ከሆነ ኢንቲጀር ይባላል። አሁን ምን ላርግ? ፕሪንት ብዬ ታይፕ ብዬ ኤ ልበል። የታይፕ ኤ የኤ የምን ታይፕ ነው? የኢንት ታይፕ ነው፣ የስትሪንግ ታይፕ ነው፣ የምን ታይፕ ነው? ማወቅ ከፈለጋችሁ ይሄንን እንጻፉና ራን ሞጁል ወይ F5 ነኩ። እንደምታዩት ክላስ ኢንት፣ ክላስ የሚለውን ተውት፣ ኢንት ይላል። እንደምታያችሁ ኤ 14 ማለት ኢንት ማለት ነው። 14 የሚለው ቁጥር ኢንት ነው። ስለዚህ አሁን ደግሞ ኤን ፕሪንት እናርግ። ኤን ፕሪንት ወይ ኤን እናሳያት። አሁን እንደምታዩት ኤ 14 ነው። ስለዚህ 14ን ከመጠቀም ይልቅ 14 ብሎ ከመጻፍ ይልቅ ከፈለጋችሁ ኤን ቫሪያብል ስላደረጉት ኤ 14 ነው። ስለዚህ ኤን መጠቀም ትችላላችሁ ከ14 ይልቅ ማለት ነው። አሁን ደግሞ ወደ ስትሪንግ እንግባ። ቢ ልበለው ቫሪያብሉን። ቢ ኮስቱ ኮድ ተጠቅማላችሁ ሄሎ ወርልድ። ስለዚህ አሁን እንደምታዩት ቁጥር አይደለም ነጥብ የለውም እና ይሄ ስትሪንግ ይባላል። እንግሊዘኛ ቃላቶችን መጻፍ ማለት ነው። አሁን እንደገና የቺን ኮፒ ላርጋት፣ ራይት ክሊክ ከዛችን ኮፒ እዚህ ጋር ራይት ክሊክ ቺን ፔስት። አሁን ግን ኤ የሚለውን ወደ ቢ ልቀይረው። ስለዚህ እንደሚታይ ስለዚህ ስትሪንግ ነው የሚለው። ክላሱን ተውት፣ አሁንም የነገርኳችሁ ነው። ስትሪንግ ነው የሚለው። str ማለት ስትሪንግ ማለት ነው። ስለዚህ በዚህም ኬስ አረጋው ሄሎ ወርልድ የሚለውን ጸጥ ብላችሁ እንደዚህ ብላችሁ ከምትጽፉ ቢን ጸጥ ብላችሁ መጠቀም ጸጥ ብለ ቢ መጠቀም ይቻላል። because ቢንን ሄሎ ወርልድ ላይ አርጋሃል ማለት ነው። አርጋችኋል። ስለዚህ አሁን ደግሞ ወደ ፍሎት ልግባ። ቺን ሲ ነው ማለት ቫሪያብሏል። አሁን 12.4 አልኩ። ሲ ኢኳልስ 12.4 ማለት ነው። ይሄ ፍሎት ነው። ይሄ ነጥብ አለው እንደምታያችሁ እዚህ ጋር ነጥብ አለው። አሁን እንደገና ፕሪንት ታይፕ ልበል። ምን ታይፕ ነው? ሲን ነው የምፈልገው፣ የሲን ታይፕ ነው ማወቅ የምፈልገው። ስለዚህ F5 ወይ ራን ትላላችሁ፣ ራን ሞጁል እንደምታይ እዚህ ጋር ፍሎት ነው የሚለው።
12.4 ፍሎት ነው አሁን አንድ የመጨረሻ ላሳያችሁና ለምንድን ነው የሚጠቅመኝ ለምን ላርገው የሚለውን አሁን አሳያችኋለሁ d equals to true እና false አሁን for example ቴስታችሁ ላይ true እና false ጥያቄ ሊሆን ይችላል አንድ ነገር false ነው ይሄ አንድ ነገር true ነው ይሄ የሚለውን ቡሊን actually በጣም ቀላል ነው true እና false ብቻ ነው true ማለት ወይ እውነት ነው ለማለት ነው false ማለት ደግሞ ውሸት ነው ወይንም ትክክል ያልሆነ ነገር ማለት ነው ስለዚህ አሁን ለምንድን ነው የሚጠቅመው እስቲ a የሚለውን የኔ እድሜ ስንት ነው 12 ነኝ እሱንን ለምን እንደምጠቀመው እንገራችሁ print ልበል ዳግም is years old አላቆም እድሜው አቋለው ግን ለመቀየር ከፈለኩ የግዴታ እዚህ ጋር ገብቼ 13 አሁን 14 ነው 14 ከማለቅ ይልቅ ኤን መጠቀም ትችላላችሁ ኤ 12 ነው ስለዚህ ምንድነው የምታረጉት እዚህ ጋር እንደዚህ ታረጋላችሁ እዚህ ጋር እንደዚህ ታረጋላችሁ ከዛ ኤን ትጽፋላችሁ ፕላስ ኤ አሁን ምን እንደሚመጣ ንገራችሁ ዳግም is ኤ ስንት ነው 12 ዳግም is ስፔስ እዚህ ጋር 12 ያስገባል ከዛ ስፔስ እዚህ ጋር years old ሲራን ላርገው ኦኬ ባሉት ሴቭ ካላረጋችሁ ምንድነው የሚለው can only concatenate string not int to string ስለዚህ አንድ ፕሮግራሚንግ ነገር ልንገራችሁ ሁሉ ጊዜ ነው የሚያጋጥማችሁ እኔም ሲጀምርም አጋጥሞኛል concatenate ማለት ማደባለቅ ነው እና አሁን ሪል ላይፍ ላይ ምንም ሴንስ ላይ ሰጥ ይችላል ግን ኮምፒውተር ላይ አሁን የኢንት ነገር ቁጥርን ከስትሪንግ ጋር ማጋጠም አይቻልም አሁን ቡሊየንን ወይ ትሩ እና ፎልስን ከስትሪንግ ጋር ማጋጠም አይቻልም እኩል ነው ኢንት እና ኢንት እኩል ስለሆኑ እነሱን ማጋጠም ትችላላችሁ ስትሪንግ እና ስትሪንግ እኩል ስለሆኑ ማጋጠም ትችላላችሁ ካልሆነ ደግሞ ኢንቱን ግዴታ ማስገባት ካለባችሁ ምንድነው የምትሉት str የሚለውን ተጠቀማላችሁ አሁን ይሄ ነምበር ስለሆነ ነው str የሚለው የሰራው ምን እንደሚያደርግ ልንገራችሁ ኮት ያደርግበታል እንደዚህ አሁን ይሄም ኢንት ነው ቁጥር አለ በስሉ ኮቱ ግን ወደ ስትሪንግ ይቀይሯል አሁን run ልበል እንደምታየው ዳግም is 12 years old አሁን 7 ሞላ እንበል for example run ዳግም is 70 years old ማለት ነው አሁን ደግሞ ቢንን hello world የሚለውን ልጠቀመው ልቀይረው ዳግም is አሁን እዚያ concatenation error አይመጣም print ዳግም b plus 30 years old እዚህ ጋር ምንም ኤረር አይመጣም የግዴታ መጻፍ የለባችሁ b+ ባነት ይሻላችሁ ግዴታ ዳግም is መጠቀም የለባችሁ ቫሪያብል ጥቅሙ ይሄ ነው ሲም እንደ a ማድረግ ትችላላችሁ false እና true መጠቀም ትችላላችሁ ስለዚህ ይሄ ቪዲዮ ጥሩ ከሆነ ላይክ አድርጉት ሌላ ሰው እንደዚህ አይነት ኮንቴንት የኔን የሚፈልግ ከሆነና ከማያውቅ ከሆነ ሼር አድርጉ ሰብስክራይብ አድርጉ ላይክ አድርጉ በሰላም ዋሉ